ሰላም ሰላም ለሁላችሁ፣ እንኳን በሰላም መጣችሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ከአርስቱ ላይ እንዳያችሁት ቆንጆ የብረምጣድ ጥብስ እንዴት አድርገን በቤታችን ውስጥ እንደምንጠብስ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁትኝ። እንደምታዩት እንግዲህ በጣም ቆንጆ አድርገን እንጠብሳለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። ስራዬን ስጀምር እንግዲህ በመጀመሪያ ስጋዬን ነው የምከትፈው። እንደምታዩት እንግዲህ እንደዚህ ተለቅ ተለቅ አርጌ ሳሳ ባለ መንገድ እንደዚህ አርጌ ከትፈዋለሁኝ። ምንም ቢተልቅ እንደዚህ ካሳሳ ነው ቶሎ ለመብሰል ይችላልና እንደዚህ እንደምታዩት አድርጌን የከተፍኩትኝ። እንግዲህ እኔ ቀላ ያለ ስጋን የተጠቀምኩትኝ፣ እናንተ ግን ከጮማ ጋር የተቀላቀለን ቢሆን ቆንጆ ነው የሚያደርግልን። እሱን አድርገን መጠቀም እንችላለን። ከዛ እንግዲህ መጥበሻዬን አግላለሁኝ፣ ብረት ምጣዱን ማለት ነው። እሱን አግላለሁኝ። ከዛ ትንሽዬ ዘይት አድርግና እንደምታዩት ስጋውን ነው የምጨምረው። እዚህ ጋር በደንብ መጥበሻችን መጋል አለበት። ሀይ እሳታችን ሀይል ማድረግ መቻል አለብን ማለት ነው። ያለበለዛ እሳታችን ከተቀነሰ ውሃ ያመጣብናልና በጋለ ምጣድ ነው መጠበስ ያለበት። እሳታችንን በደንብ አድርገን እንደሱ እየጠበስን ያው እንደምታዩት እንግዲህ ትንሽ ውሃ ማምጣቱ አይቀርም። እሱን በደንብ አድርገን እስኪደርቅልን እንጠብቃለን ማለት ነው፣ እሳታችንን ግን ሳንቀንስ። ከዛ በመቀጠል እንግዲህ እንደምታዩት በደንብ አድርጎ ሲጠበስልን፣ በደንብ ሲደርቅልን የተለያዩ ነገሮችን እንጨምራለን። ሽንኩርት እናዘጋጃለን። ነጭ ሽንኩርቶችን አድርገን ጨማምረን የሚያጣፍጡልን ነገሮች እንጠቀማለን ማለት ነው። እንደምታዩት እንግዲህ እየደረቀልኝ ነው ያለው። በደንብ አድርጎ ድርቅ ብሎ እንደ ብረት ምጣድ ጥብስ እንዲሆን ስለፈለግኩኝ ምንም አይነት ውሃ እንዲኖር አልፈለግኩኝም እና በደንብ አድርጌ በእሳቴ አደርቀዋለሁ ማለት ነው። እንደምታዩት ከለሩ ራሱ ትንሽ ብራውን እስኪሆን ድረስ በደንብ አድርጌ ጠብሰዋለሁኝ ስጋውን። ከዛ በመቀጠል እንግዲህ ነጭ ሽንኩርት ነው በቅድሚያ የማደርግበት። ስጋችን መቀመም መቻል አለበት በደንብ አድርጎ የነጭ ሽንኩርቱን ቴስት መያዝ አለበት። በኋላ በአናቱ ከጨመርን ስጋው ምንም ጣዕም ላይሰጥ ስለሚችል፣ ስለዚህ በመጀመሪያ እንግዲህ ነጭ ሽንኩርቱን ነው የጨመርኩትኝ በደንብ አድርጎ ጣዕሙን እንዲይዝልኝ። ነጭ ሽንኩርታችንን ትንሽ አብረን እንጠብሳለን። ከዛ ጨው አረጋለሁ። ከዛ ቆንዶ በርበሬ ትንሽ እየጨምራለሁኝ። የተፈጨ የመጥበሻ ቅጠል አለኝ፣ እሱን ደግሞ ትንሽዬ አደርግበታለሁኝ። ፍረሹ ስለሌለኝ ነው እንግዲህ የደረቀውን ያደረግኩትኝ፣ እንደርቆ የተፈጨው ነው እና እሱን አድርገን እንግዲህ አሁንም እሳታችን ብዙም ሎሌ ሳናደርገው ቀነስ አድርገን በደንብ አድርገን ደግሞ እንጠብሰዋለን። ከዛ በመጨረሻ እንግዲህ ነጭ ሽንኩርት ነው የጨመርኩትኝ፣ ቀይ ሽንኩርት ነው ያደረግኩትኝ እና ቀይ ሽንኩርታችንን ጨምረን ደግሞ አብረን እንደዚህ እናበስለዋለን። አሁን በደንብ ስጋው ስለበሰለ ከዚህ በኋላ ብዙም እሳቱ ላይ መቆየት አያስፈልገውም እና እንደምታዩት ሽንኩርት ደግሞ ለመብሰል ብዙም ደቂቃም አይፈጅበትም። እሱን ሞቅ ሞቅ እንዳደረግን እንግዲህ ቲማቲምና ቃሪያ መጨረሻ ላይ ነው ያደረግኩትኝ። ቲማቲሙም ሙትት ብሎ እስኪጠፋ ድረስ እንዳይጠፋብኝ ስለፈለግኩኝ አንድ ላይ ከቃሪያችን ጋር ከለር ያለውን ቃሪያን የተጠቀምኩትኝ እሱን አድርገን እንግዲህ እንደዚህ በደንብ አድርገን ከጠበስ ነው በኋላ አብረን ቲማቲሙ ራሱ የነጭ ሽንኩርቱ ጋር ከሽንኩርቱ ጋር ያለውን ጣዕም ይዞ ከቅመሞቹ ጋር ያለውን ጣዕም ይዞ ቆንጆ ቴስት ነው የሚሰጠውና እንደዚህ አድርገን በመጨረሻ ብናደርገው በጣም ቆንጆ ነው የሚሆነው፣ ሳይበስልብን በጣም ሳይሞትብን ማለት ነው። ከዛ እንዳያችሁት እንግዲህ ቅቤን የጨመርኩትኝ እንግዲህ የተጠቀምኩትም ቀይ ስጋ ነው፣ ብዙም ቅባት ስለሌለው። ዘይትም እንግዲህ ትንሽዬ ነበር ያደረግኩትኝ፣ ቅቤ ትንሽ በዛ አድርጌን ያደረግኩበት። እሱን ደግሞ ለቅባትነት ይጠቅመናል ማለት ነው። ቅቤው ያው በጣም ድርቅ እንዳይለብን ማለት ነው። እንደዛ አድርገን እንግዲህ ያው ቆንጆ የብረት ምጣድ ጥብስ ጠብሰናል። አሁን እንግዲህ ወደ ገበታ ለማቅረብ በትንሽዬ መጥበሻ ላይ አድርጌ ወደ ገበታ አቀርበዋለሁ ማለት ነው። እንደምታዩት ቆንጆ አድርገን እንደዚህ ወደ ገበታ ማቅረብ እንችላለን። በጣም በቀላሉ በአጭር ሰዓት እንደዚህ የብረት ምጣድ ጥብስ በቤታችን ውስጥ ሰርተን ልንመገበው የምንችለው
ቆንጆ ለምሳ ወይም ደግሞ ለእራት የሚሆነን ምግብ ነውና እንደምታዩት እንግዲህ አዋዜ ማር ሰርቻለሁ። ሚጥሚጣም አለኝ። ቆንጆ ነው። ከሱ ጋር ግን ደግሞ አንድ ላይ ብንበላው። እኔ እንግዲህ በዚህ መልኩ እንደምታዩት ነው አቅርቤ የተመገብኩትኝ ማለት ነው። አሁን እቀምሰዋለሁኝ እና እንግዲህ በጣም በጣም ቆንጆ የሆነ ልስልስ ያለ ስጋውም ድርቅ ሳይል እንደምታዩት ተለቅ ተለቅ ያለም ይመስላል፣ ግን በደንብ የሚታኘክ ሆኖ ቆንጆ ጣዕም ያለው ሆኖ የሁሉንም ጣዕም ይዞ ከቅመማችን ጋር የሚጣፍጥ የብረምጣድ ጥብስ ነበርና በጣም በቀላሉ እንደዚህ አድርገን በቤት ውስጥ መስራት እንችላለን። እንግዲህ የብረምጣድ ጥብስ ደግሞ የራሱ የሆነ የተለየ ቴስት አለውና በዚህ መልኩ አድርገን መስራት የምንችለው በቀላሉ የምንሰርተን ልንመገበው የምንችለው የብረ ምጣድ ጥብስ ነው ይዤላችሁ የመጣሁት። እንግዲህ ይህን ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ባይ ባይ።